ሰላም ክቡራን የቪዲዮችን ተከታታዮች፣ በዚህ የቱቶሪያል ክፍል የምናየው አርክ ጄስን ሲሆን አርክ ጄስ ሶፍትዌር የተለያዩ የማፕ ነገሮች ወይም ደግሞ ስተዲ ኤሪያዎች ወይም የተለያዩ ማየት የምንፈልጋቸውን ወር ማጥናት የምንፈልጋቸውን ቦታዎች ለይቶ ለማውጣት እና ስለ እነሱ ቢሄቪየር ኦር ደግሞ ስለ እነሱ ቴክኒካል ወይም ሰርቬይንግ ዳታዎችን ለመልቀም እንዲሁም ደግሞ የተለያዩ ቦታዎችን ስተዲ ኤሪያ ለማዘጋጀት የምንጠቀምበት ሶፍትዌር ነው አርክጄስ። ያው አርክጄስ እንደሚታወቀው በጣም ብዙ ስራ ነው የሚሰራው። ሶ በዚህ ክፍል የማሳያችሁ እንዴት አድርገን ከካርታ ላይ ወይም ደግሞ ከተለያዩ ማፖች ላይ ስተዲ ኤሪያ ወይም ደግሞ ለምሳሌ አንድ መስራት የምንፈልገው ለምሳሌ ወተር ሰፕላይ ፕሮጀክት ቢኖር፣ ለምሳሌ ያ ፕሮጀክት ኦሮሚያ ክልል የሆነ ሀገር ላይ ቢኖር ሶ የዛን ስተዲ ኤሪያ አውጥተን ኦር ለክላይንት ለማሳየት ሊሆን ይችላል ኦር ብቻ ለሚሰራው አካል ለማሳየት እንዴት አድርገን ስተዲ ኤሪያ በአርክጄስ መስራት እንደምንችል የማሳየች ይሆናል። ሶ አርክጄስ እንከፍታለው ማለት ነው። ሶ ስታርት ላይ ጄኒ ፊት ለፊት ስላለኝ ያው አርክጄስ ሁለት ሜንሊ ሜን የሆኑ ፓርቶች አሉት፣ አርክ ማፕ እና አርክ ካታሎግ። ሶ በሌሎች ክፍል አርክ ካታሎግን የማሳየች ይሆናል። ለአሁኑ እኔ በአርክ ማፕ የምሰራ ይሆናል። ስለዚህ አርክ ማፔን እከፍታለሁ ማለት ነው። ሶ እንደምታዩት ከፍቷል። ስለዚህ ያው አዲስ የምንሰራ ሲሆን ስለሆነ አዲስ ፕሮጀክት ለመስራት ስለሆነ ብላንክ ማፕ የሚለውን እንከፍታለን። ሶ እዚህ ጋር መተን ኦኬ ስንለው ብላንክ ወይም ደግሞ ባዶ አርክጄስ ይሰጠናል። ሶ እዚህ ጋር እንደምታዩት ሜኑ ባሮች አሉ። በዚህ በኩል ደግሞ ቴብል ኦፍ ኮንቴንት አለን። በዚህ በኩል ደግሞ ካታሎግ አለን። ያው አክቹዋሊ እዚህ ጋር ካታሎጉን መጠቀም እንችላለን፣ ወይም በዚህም ካታሎጋችንን ከፍተን ፎልደራችንን ኮኔክት ማድረግ ወይም ማያያዝ እንችላለን። ሶ አርክጄስ ከከፈትን በኋላ የመጀመሪያ ስራችን የሚሆነው እንትናችንን ካርታችንን ወይም ማፓችንን ወደ አርክጄስ ኢምፖርት ማድረግ ወይም ደግሞ ዳታችንን አድ ማድረግ ነው። ሶ ይህንን ለማድረግ ከፈለገን ከካታሎግ ላይ እዚህ ጋር ከምታዩት ውስጥ ፎልደር ኮኔክሽን ወይም ኮኔክት ፎልደር የምትለዋን ቲም በመጫን ፋይሌ የት እንዳለ በመንገር ከዚህ ውስጥ መምረጥ እችላለሁ። ከፈለግን ደግሞ እዚህ ጋር እንደምታዩት አድ ዳታ የምትል ቦታ አለችን። እሷን ክሊክ አድርገን እንደምታዩት በቀላሉ ዳታዬን ማስገባት እችላለሁ። ለምሳሌ የእኔ ዳታ ማግኘት ከፈለግኩኝ የእኔ ዳታ ያለው ዴስክቶፕ ላይ ነው። እዚህ ጋር አርክጄስ የሚል ፎልደር አለ፣ እዛ ውስጥ ነው ዳታ። ስለዚህ አርክጄስ የሚለውን ፎልደር ኮኔክት አድርጌ ኦኬ ለዋለው ማለት ነው። ስለዚህ ምንድን ነው የማደርገው? ኦልሬዲ አርክጄስ ያለበትን ወይም ደግሞ ዳታችን የሚገኝበትን ቦታ ኮኔክት ማድረግ ይኖርብናል ማለት ነው። የኔ አሁን ዴስክቶፕ ላይ ነው። ስለዚህ ወደ ታች ስኖር ካርክ ጄስ ብትላለች ጀስት እሷን ኦኬ ነው የምናረጋት ማለት ነው። ስለዚህ እዚህ ጋር ከስቶን ስንከፍት እንደምታዩት ኦልሬዲ አርክ ጄስ የምትለዋ ፎልደር አለች። እሷን ክሊክ ሳረግ እንደምታዩት ብዙ ከኢንተርኔት ላይ ዳውንሎድ ያረኳቸው ሼፕ ፋይሎች አሉ። ያው ማወቅ ያለባቸው አርክ ጄስ የሚያነብልን ካርታ ኤስኤችፒ ማለት ወይም ሼፕ ፋይል ዳታ ነው። ይህን ማወቅ አለባችሁ። ስለዚህ ከማንኛውም ጎግል ላይ ሼፕ ፋይል ወይም ደግሞ ማፕ ኦፍ ኢትዮጵያ ኢን ሼፕ ፋይል ምናምን ብንል ብትሉ ወደ ዌብሳይቱ ይወስዳችሁ እና ከዛ ላይ ሴሴ ዳታችንን ዳውንሎድ ማድረግ ትችላላችሁ ማለት ነው በቀላሉ። ለምሳሌ እኔ አሁን ማሳየት የምፈልገው ስተዲ ኤሪያ ነው። ስለዚህ ለምሳሌ ኦሮሚያ ክልል ሊሆን ይችላል፣ ኦር አማራ ክልል ወይም ትግራይ ክልል ያለንን የምንሰራው ነገር ካለ ለምሳሌ ወተር ሰፕ ላይ የምንሰራው ኦሮሚያ ክልል ከሆነ ስለዚህ ትልቁ ካርታችን የመጀመሪያው የኢትዮጵያ ካርታ ነው። ከዛ በኋላ ደግሞ የኦሮሚያ ካርታ ይኖረናል ከውስጡ። ከዛ ደግሞ የምንሰራበት ስፔሲፊክ የሆነው ኤሪያችን ያስፈልገናል ማለት ነው። ስለዚህ እኔ መጀመሪያ የኢትዮጵያን ፋይል ላስገባ። ኢትዮጵያ በሪጅን አለ። ለምሳሌ እኔ ዳውንሎድ ያደረኩት ኢትዮ ሪጅን 2013 ሼፕ ፋይል ይላል። ስለዚህ እኔ ለአሁኑ ኢትዮ ሪጅን የሚለውን ክሊክ አረግና ኢትዮ ሪጅን 2013 ምትሏን ሰሌክት አድርጌ አድ ላለው ማለት ነው። ከዛ በኋላ እንደምታዩት ኦልሬዲ የኢትዮጵያ ሪጅን ይገባል ማለት ነው ካርታ እዚህ ጋር እንደምታዩት። አሁን ለምሳሌ እዚህ ውስጥ የማታውቁት ነገር ካለ እዚህ ጋር አይደንቲፋይ የሚለውን ክሊክ በማድረግ
እዚህ ጋር መተን ደስ ያለንን ቦታ ብንነግረው ስለዛ አካባቢ የሚነግረን ነገር አለ ማለት ነው። ለምሳሌ እዚህ ጋር መጥቼ ክሊክ ባደርገው እንደምታዩት እዚህ ጋር አፋር ነው ይለናል። ጀስት እዚህም ጋር መተን ክሊክ ብናደርግ አማራ ሪጅን ነው ይለናል። የምንፈልጋቸውን ቦታዎች ክሊክ ባረግን ቁጥር ኦልሬዲ አይደንቲፋይ እያደረግልናል ማለት ነው። እዚህ ጋር እንደምታዩት ኦሮሚያ ይለናል ማለት ነው። ስለዚህ በዚህ መልክ አይደንቲፋይ ማድረግ ትችላላችሁ ማለት ነው ካርታችሁን። ከዛ አሁን እኔ የፈልገው ለምሳሌ እዚህ ጋር እንደምታዩት ፕሌን ከለር ነው። ፕሌን ከለር ማለት ሁሉም ተመሳሳይ የሆነ ከለር ነው እዚህ ጋር እንደምታዩት የተሰጣቸው። ሶ እኔ ግን የምፈልገው ሁሉም የሪጅኖች ወይም ደግሞ በድሮ ከሆነ 9 ሪጅኖች ወይም በአሁኑ 10 ሪጅኖች በየከለር በተለያየ ከለር እንዲታዩኝ ስለምፈልግ የዚህ ሌየር ወይም ቴብል ኦፍ ኮንቴንት ላይ እጄ የዚህ ሌየር ፕሮፐርቲ መቀየር ይኖርብኛል ማለት ነው። ስለዚህ እዚህ ጋር ኢትዮ ሪጅን 2013 ይላል። እሷ ደ ራይት ክሊክ አድርገን ፕሮፐርቲ የምትላለች ከታች ፕሮፐርቲ እንላለን። ፕሮፐርቲ ካለን በኋላ ኦልሬዲ እዚህ ጋር ካያችሁት የሚታየን ይሄ ሲምቢዮሎጂ ላይ ስትመጡ የሚታየን ኦልሬዲ ሲንግል ሲምቦል ሆኖ ነው ወይም ደግሞ ሁሉም በተመሳሳይ ስለሆነ ነው እዚህ ጋር ሲንግል ሲምቦል የሚለው አክቲቭ የሆነው። አሁን እዚህ ጋር መታችሁ ከፈለጋችሁ ከለሩን ቢጫ ብታረጉት እና አፕላይ ብታረጉት ሙሉ ሁሉም ከለር ወደ ቢጫ ይቀየራል ማለት ነው እንደምታዩት። ሶ እኔ የፈልገው አሁን ግን የነኚህ ከለር መለዋወጥ ሳይሆን እኔ የፈልገው ሁሉም ሪጅኖች በተለያየ ከለር እንዲሆን ስለምፈልግ ካታጎሪ የሚለው ላይ እንሄዳለን ማለት ነው። እዚህ ጋር ካታጎሪን አክቲቭ ስናደርግ ሪጅን የሚለናል። ከፈለጋችሁ የተለያየ በኮድ ሊሆን ይችላል ወይም በተለያዩ ነገሮች ለማውጣት ከፈለጋችሁ መጠቀም ትችላላችሁ። እኔ ለአሁኑ ሪጅን ኔም ወይም በኔሞቹ ወይም በሪጅኖቹ ስም እንዲሆንልኝ ጂን አክቲቭ አድርጌ እዚህ ጋር መጥቼ አድ ቫሊዩስ አድ ኦል ቫሊዩስ የምትለውን ክሊክ ሳደርግ እንደምታዩት ሁሉም ሪጅኖች እዚህ ጋር ይዘረዘራሉ ማለት ነው በቀላሉ እንደምታዩት። ስለዚህ ከላይ ያለችው ደግሞ ኦል አዘር ቫሊዩ የሚለው ለሌሎቹ ይህንን ከለር ስጡልኝ፣ ለሁሉም ይህንን ከለር ስጡልኝ የሚለውን እቺን ማጥፋት ይኖርብኛል ማለት ነው። ወይም ደግሞ ጀስት እንዳትታየን ወይም ደግሞ በእነኚህ ከለር እንዲታየኝ ከፈለግኩ ማለት ነው። ስለዚህ ይሄንን ከለር መቀየር ከፈለጋችሁ እዚህ ከፈታችሁ የምትፈልጉትን ከለር ታይፕ መምረጥ ትችላላችሁ። እኔ ለምሳሌ ይሄንን ልምረጥ እና ጀስት እዚህ ገምትቼ አፕላይ እና ኦኬ ስለው እንደምታዩት ሁሉም በተለያየ ከለር ያስቀምጥልኛል ማለት ነው። እዚህ ጋር እንደምታዩት ሁሉም የተለያየ ከለር ሰጥቶኛል። ከፈለጋችሁ እዚህ ጋር እየመጣችሁ እያንዳንዱን ከለር በምፈልጉትም መቀየር ትችላላችሁ እዚህ ጋር እንዳለው ማለት ነው። ስለዚህ በዚህ መንገድ ጀስት መስራት ትችላላችሁ ማለት ነው። አሁን ሌላው እዚህ ውስጥ ደግሞ በወረዳ እንዲያሳየኝ ከፈለጉኝ ለምሳሌ እኔ የምሰራው ፕሮጀክት ኦር ደግሞ የምሰራው ለምሳሌ ወተር ሰፕላይ ከሆነ የምሰራበት ቦታ ለምሳሌ ኦሮሚያ ውስጥ የምትገኝ ከተማ ልትሆን ትችላለች። ስለዚህ እዚህ ውስጥ የኦሮሚያን ወረዳዎች የማስገባ ይሆናል ማለት ነው። ስለዚህ እዚህ ውስጥ ወረዳውን ለማስገባት እዚህ ጋር መተን አድ ፋይል የምትለዋን ክሊክ እናደረገ እና ለምሳሌ እኔ ሴሴ ዳታ ባይ ሪጅን አለኝ። ስለዚህ እዚህ ጋር መጥቼ ሪጅኖቹን ስከፍት ብዙ ሪጅን ዋን ጀምሮ እስከ ሪጅን ፊፍትን ያለ ያው የተወሰኑት ተደጋግመዋል። ለምሳሌ እኔ ሪጅን ፎር ላይ ቢሄድ ሶ ሪጅን ፎር ላይ መጥቼ ብዙ አለ። ለምሳሌ ወረዳ ደብሊው የምትለው ወረዳ ነች፣ ዜዷ ዞን ነች። ስለዚህ እኔ ያው ታውን ደግሞ ታውን ከተሞቹ ናቸው። ለምሳሌ እኔ ወረዳ 04 የምትለዋን ሼፕ ፋይል ሰሌክት አድርጌ አድለዋለሁ። ሶ እንደምታዩት በዚህ ካርታ ላይ ይሄ ወረዳዎቹ ኦልሬዲ ገብተውልኛል ማለት ነው። ሰው እዚህ ጋር እየመጣችሁ ለምሳሌ ራይት ክሊክ ብታደረጉ ኦሮሚያ ሆኖ ዌስት አድርጌ ይላቸዋል። ለምሳሌ እዚህም ጋር ክሊክ ብታደረጉ እንደምታዩት ቦረና ይላቸዋል፣ ያሳያቸዋል ማለት ነው። ስለዚህ ሙሉን በአንድ በሰንጠረዥ ባይ ከፈለጋችሁ ደግሞ በቀላሉ እዚህ ጋር መታችሁ ራይት ክሊክ አድርጋችሁ ኦፕን አትሪቢዩት ቴብል የምትለዋን ስንከፍት እንደምታዩት በቀላሉ የሚያሳየኝ ይሆናል ማለት ነው። ስለዚህ እዚህ ጋር ከፈለጋችሁ ይህን ደብል ክሊክ ስታደረጉት በእንትን ያሳያቸዋል ማለት ነው። ምንድን ነው በኤቢሲዲ ወይም ደግሞ በአልፋቤት ከላይ ከመጀመሪያ ጀምሮ ከኤ ጀምሮ እስከ መጨረሻ ያሳያቸዋል ማለት ነው። እኔ ለምሳሌ አዳማ ውስጥ የምሰራ ከሆነ እዚህ ጋር ምትቼ አዳማ ምትሏል ክሊክ አድርጌ ይህንን ክሊክ አረጓለሁ። ከፈለጋችሁ ላዩ ላይ ሄዳችሁ ራይ ክሊክ ብላችሁ አይደንቲፋይ ብትሉት ካርታው ላይ አይደንቲፋይ ያደርግላቸዋል። ኦልሬዲ
እዚህ ጋር እንደዚህ ሰሌክት ካረጋችሁት ኦልሬዲ እዛች ካርታው ላይ ሄዶ ከለር ይሰጣታል ማለት ነው። ለምሳሌ እዚህ ጋር በደንብ ወደ ታች ባወርደው እዚህ ጋር እንደምታዩት ኦልሬዲ ያሳያቸዋል ማለት ነው። ስለዚህ እኔ ሰሌክት ካረኩት በኋላ ይሄንን እቺን ስለማታስፈልገኝ አጠፋታለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ኦልሬዲ አዳማ ሰሌክት ሆናለች። ስለዚህ እቺን ለብቻዋ እንደ አንድ ሌየር አወጣታለሁ ማለት ነው። ስለዚህ እዚህ ጋር ምትቼ ራይት ክሊክ ብዬ ዳታ የሚለውን ክሊክ አደርጋለሁ። ከዛ ኤክስፖርት ዳታ የምትለውን ክሊክ ሳረግ እቺን ብቻ ዳታ ኤክስፖርት ያደርግልኛል። ኦኬ እለዋለሁ። ጀስት እንደምታዩት ኤክስፖርት ያደረገውና ከዛ ዲወንት ዋድ ኤክስፖርት ዳታ ቱ ተማፕ አሴሌየር ይላል። ያ ማለት አሁን ኤክስፖርት ያደረጋችሁትን ዳታ እዚህ ጋር አሴሌየር ልክ ተተውሮ ኢምፖርት ላርገው ወይ ይለኛል። ያ ስለዚህ የስ ላለው ማለት ነው። እዚህ ጋር ምትቼ የስ ላለው ማለት ነው። ስለዚህ እንደምታዩት ኤክስፖርት ያደረግነውን ዳታ ያስገባልኛል ማለት ነው። በቀላሉ ያስገባል ማለት ነው። ስለዚህ ይህንን ልክ እንደዚህ ኤክስፖርት ካረግናት በኋላ ከፈለጋችሁ ስሙን ኤዲት ማድረግ ትችላላችሁ። አዳማ ከሆነ የዚችን ስም በቀላሉ አዳማ ብላችሁ ማውጣት ትችላላችሁ። እኔ ለሆኑ ችግር የለውም ስሙ። ፕሮፐርቲውን ግን ጀስ ከለሩን መለወጥ ከፈለግን ኩኝ ከለሩን መለወጥ እችላለሁ። ለምሳሌ እኔ ትንሽ ግሪን ነገር ላድርገው፣ ትንሽ ከተቻለ በደንብ እንዲታይ መሞከር ነው። ስለዚህ በዚህ መልክ ኦልሬዲ ትልቁ የኢትዮጵያ ካርታ አለኝ። እዚህ ችጋ ደግሞ የኦሮሚያ ካርታ አለኝ። እንደገና ደግሞ ጀስት የአዳማ ካርታ አለችኝ ማለት ነው። ስለዚህ ይህን ከተጠቀምኩ በኋላ ሌያውት ወደ ሌያውት ነው የሚሄደው። ወደ ለፕሪንት ለማዘጋጀት የምንጀምር ይሆናል። ሌያውት ለመስራት እዚህ ጋር መታችሁ ራይት ክሊክ ብላችሁ ሌያውት የሚለው ሌያውት የሚባለው ቱልባር ካልወጣ ራይት ክሊክ አርጋችሁ ሌያውት መውጣት ትችላላችሁ። እዚህ ጋር ራይት ክሊክ አርጋችሁ ሌያውት የምትላለች እዚህ ጋር ሌያውት የምትለዋን ክሊክ ማድረግ ትችላላችሁ። ሌያውት ለማውጣት እዚህ ጋር መታችሁ ሌያውት ታይፑን ቼንጅ ማድረግ የምትችሉ ይሆናል ማለት ነው። ከፈለጋችሁ እዚህ ለምሳሌ ፔፐር ሳይዙን ከሆነ የምትለውጡት እዚህ ጋር መታችሁ ፔጅ ሳይዙን መለወጥ ትችላላችሁ። ለምሳሌ በኤዋን ሊሆን ይችላል፣ በኤቱ ሊሆን ይችላል። እንደገና ፖርትሬት እና ላንድስኬፕ አለ። ለምሳሌ እኔ በኤዋን ሆኖ ላንድስኬፕ ከሆነ ጀስት ኤዋን ብዬ ላንድስኬፕ የምትለዋን የማስገባ ይሆናል ማለት ነው። እንደምታዩት ኤዋን ሆኖ ላንድስኬፕ ነው ማለት ነው እዚህ ጋር እንደምታዩት። ስለዚህ አሁን እቺን ፓርት ለምሳሌ እንዲህ እናሳንሳት፣ ከዛ እዚህም ጋር ተለቅ እናደርገው። ሶ ጀስት ያው ያምራል ብላችሁ በምታስቡት መልክ ማዘጋጀት ትችላላችሁ። እኔ ዝም ብዬ እንደ ራሴ ነው ያምራል ብዬ ባሰብኩት መንገድ የማስተካከለው ማለት ነው። እናንተ በምፈልጉት ማስተካከል ትችላላችሁ። በደንብ እዚህ ጋር ዙም ሆኖ እንዲታይ ከፈለጋችሁ እዚሁ ላይ ሰሌክት እንደሆነ ይህንን መጫን ትችላላችሁ። ፉል ኤክስተንት ወይም ራይት ክሊክ ብላችሁ ሙሉ ለሙሉ እንዲታይ ከፈለጋችሁ ዙም ቱ ሌየር ማድረግ ትችላላችሁ። ችግር የለውም። ስለዚህ ይህን ካስቀመጥኩ በኋላ እዚህ ጋር ደግሞ ጀስት የኦሮሚያ ካርታን ማስቀመጥ የምፈልግ ከሆነ እዚህ ጋር ማስቀመጥ እችላለሁ። ከፈለጋችሁ ደግሞ ይህንን ወደ ታች እንደዚህ እስከ ግማሹ ሰዱትና ከዛ እዚህ ጋር የኦሮሚያን ከዛ እዚህ ጋር ደግሞ የአዳማን በትልቁ ማስቀመጥም ትችላላችሁ ማለት ነው። ስለዚህ ያው እናንተ ያምራል ብላችሁ በምታስቡት ማስቀመጥ ትችላላችሁ ማለት ነው። ስለዚህ እንደዚህ ካረኩ በኋላ ይሄንን ኮፒ ፔስት ማድረግ እችላለሁ። ኮንትሮል ሲ ብዬ ኮንትሮል ቪም ማድረግ እችላለሁ። ጀስት ሌየሩን ይደግምልኛል። ከዛ እዚች ጋ አመጣታለሁ ማለት ነው። እሷኛውን ሁለተኛዋን ሌየር ደግሞ እዚህ ጋር አመጣታለሁ ማለት ነው። እንደምታዩት አሁን ያመጣናት እችኛዋን ሌየር ነው። ስለዚህ አሁን እቺ እዚህ ጋር ኦሮሚያ ብቻ እንዲታየኝ ከፈለኩ እዚህ ጋር እንደምታዩት ተደግሞልኛል። እቺ ኢትዮ ኦሪጅን የምትለዋን አጠፋታለሁ ማለት ነው። ከዛ ከፈለኩ እችኛዋን በደንብ እንድትታየኝ ወረዳዬ ነች። ስለዚህ ራይት ክሊክ ብዬ በቀላሉ ዙም ቱ ሌየር ስታረጉት የኦሮሚያ ካርታ ዙም ይሆንላቸዋል ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር የአዳማን የምንጠቀም ከሆነ ይሄንን እንደምታዩት ኮፒ ፔስት አረጋታለሁ። ኮፒ ፔስት ካረኩ በኋላ ወደዚች ጋር ማምጣት ስለምችል ይሄንን በደንብ ዙም አረገዋለሁ። እስኪታየኝ ድረስ ዙም ማድረግ እችላለሁ ማለት ነው። ስለዚህ
እዚህ ድረስ ለምሳሌ ዙም ባደርገው የኦሮሚያ ካርታ ስለማያስፈልገኝ ማጥፋት ይችላሉ። አሁን እዚህ ወረዳ ምትለዋን አንድ ማርክ ሳረጋት እዚህ ጋር ኦልሬዲ እንትን ብላለች። ስለዚህ በተመሳሳይ ኦኬ፣ የላይኛውን ነው ያጠፋሁት። ስለዚህ ላብራት እሷን፣ የዚችኛዋን ነው ማጥፋት ፈልገው። ስለዚህ ወደ ታች ወርድና እዚች ጋር ወረዳ ምትለዋን አንድ ማርክ ሳረጋት፣ እንደምታዩት አዳማ ብቻ ትቀራለች። አዳማ ደግሞ በደንብ እንዲታየኝ ራይት ክሊክ አርጌ በቀላሉ ዙም ቱ ሌየር ሳረጋት ልክ እንደዚህ ሆና የምትታየኝ ይሆናል። እዚህ ላይ የሄዳችሁ ለምሳሌ ክሊክ ብታደረጉት ያሳያችኋል አዳማ መሆኑን ማለት ነው። ስለዚህ በዚህ መልክ በቀላሉ ማስቀመጥ ትችላላችሁ። ከዛ ላይን መስራት ነው ላዩ ላይ ከፈለገን እላዩ ላይ ላይን ለመስራት ድሮይንግ የምትባለዋ እዚህ ጋር መውጣት አለባት። ራይት ክሊክ ብላችሁ ለምሳሌ እዚህ ጋር ድሮ ምትለዋን ክሊክ ብናረጋት እዚህ ጋር ይሄ የድሮዋ እንዳለ ስለ ድሮ ያሉት የምንሰራባቸው ነገሮች ይወጣሉ። አሁንም ራይት ክሊክ እያለን የሚያስፈልጉ ወይም ደግሞ ስዕል ለመሳል የሚያስፈልጉትን ነገሮች ኦር ደግሞ እዚህ ጋር የሌሉ ወይም ደግሞ እንዲታዩን የምንፈልጋቸውን ነገሮች እዚህ ጋር ወደታች ብትወርዱ አለላችሁ። ስለዚህ የምትፈልጉትን ነገር ከዚህ ውስጥ ማውጣት ትችላላችሁ ማለት ነው በቀላሉ። ስለዚህ ለእኔ ይበቃኛል። ሰው እዚህ ጋር ድሮይንግ የምትለው ኦልሬዲ አለችኝ። ስለዚህ የምፈልጋቸውን ነገሮች ማድረግ እችላለሁ ማለት ነው። ስለዚህ አሁን ሌላው ቴክስት መጻፍ ከፈለግን እዚህ ኢንሰርት ብለን ቴክስት የምትለዋን ክሊክ ስናደርግ እዚህ ጋር ኦልሬዲ እንደምታዩት ቴክስት መጻፍ ዋለ። ስለዚህ እኔ ለምሳሌ አዳማ ብዬ መጻፍ እችላለሁ ማለት ነው። እንደምታዩት አዳማ እችን ቴክስት እዚህ ጋር ነው አዳማ ነች። ደብል ክሊክ ስታደርጉባት ፕሮፐርቲ ዊንዶ ይመጣል። ሶ ሳይዝ ላይ ወይም ፎንታችንን ማሳደግ ከፈለግን እዚህ ጋር መተን በቀላሉ መጨመር ትችላላችሁ። ለምሳሌ 11 ነው የሚለው እኔ ለምሳሌ 50 ባደርገው ዊድሱን፣ እንደገና ደግሞ ይሄ 17 የሚለውን ኦልሬዲ 50 ሳደርገው ይሄን አክቲቭ አድርጎት ነው። ጀስት ኦኬ ብታደርጉት እንደምታዩት ያድጋል። አሁንም ደብል ክሊክ አድርጌ ከዚህም በላይ ማሳደግ ከፈለኩ ለምሳሌ በእጥፍ 100 ባረገው እዚህ ጋር ክሊክ ሳረግ እንደምታዩት ሄቱ ራሱ ያድጋል። ስለዚህ ኦኬ ብትሉት እንደምታዩት አዳማ ይላል። ሶ አንዱን ካስተካከላችሁ በኋላ ደግማችሁ ማስተካከል አይጠበቅባችሁም፣ ኮፒ ፔስት ማድረግ ነው። ሶ እዚህ ጋር ደግሞ መጥቼ እችኛዋ ኦሮሚያ ስለሆነች ደብል ክሊክ አድርጌ ቴክስቴን ወደ ኦሮሚያ መለወጥ እችላለሁ ማለት ነው። እንደምታዩት ኦሮሚያ ብዬ ኦኬ ስለው በቀላሉ ኤዲት ማድረግ እችላለሁ። ከፈለኩ የታችኛውን መጨመር እችላለሁ፣ ግን ለታችኛው ጀስት ስም ከምገልጽለት እዚህ ጋ የታችኛው ላይ ጀስት ሌጀንድ ባስቀምጥ ይገለኛል። ስለዚህ እዚህ ጋ ሌጀንድ የማስቀምጥ ይሆናል ማለት ነው። ሰው እዚህ ጋ ካያችሁት የኦሮሚያ ኦልሬዲ እዚህ ላይ ይታያል። ከፈለጋችሁ ይህንን አያምርም ብለን ካሰብን እዚህ ጋ ወረዳዋን ማጥፋት እንችላለን። ጀስት ክሊር ሆኖ በሪጅን ብቻ የሚያሳየኝ ይሆናል ማለት ነው እንደምታዩት። ስለዚህ በቀላሉ እንትን ማስቀመጥ ይቻላል ማለት ነው። ስለዚህ እዚህም ጋር ኦሮሚያ ካለም በኋላ ኮፒ ፔስት እናደርጋት አሁንም። ከዛ እዚህ ጋር ምትቼ ጀስት ኢትዮ ሪጅን ልበላት፣ ያው ምፈልግበት ቦታ ጋር ማስቀመጥ እችላለሁ። ስለዚህ ደብል ክሊክ አድርጌ ኢትዮ ሪጅን ብለው አሳጥር የሆነው ኢትዮ ሪጅን እንበለው እና ኦኬ እንበለው። ሶ እዚህ ጋር ትንሽ ተለቅ ስለሚል ትንሽ ማሳነስ እንችላለን። እዚህ ጋር 180 ነው። ስለዚህ 160 አካባቢ ብናረግም የምንችል ይሆናል። ስለዚህ እንደዚህ እንድትታየን ነው። ሶ ኢትዮ ሪጅን ብለናል። ከዛ እነኝን ካስቀማመጥም በኋላ ጀስት የነኝን ሼፓቸውን እንዲታይ ከፈለጋችሁ እዚህ ጋር በጣም እዚህ ጋር ፍሬሞቹ የሚታዩ ከሆነ ራይት ክሊክ እያደረጋችሁ ጀስት ፕሮፐርቲውን መቀየር ትችላላችሁ። ያ ማለት ፕሮፐርቲ ማን ከለሮቹ መቀየር ትችላላችሁ። እዚህ ፍሬም ላይ አክቲቭ አድርጋችሁ እዚህ ውስጥ ላይን ታይፑ መቀየር ትችላላችሁ። እንደገና ከለሩንም ትንሽ ፈዘዝ ያረ ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት አሁን ፈዘዝ ሲል የበለጠ የሚታይ አይሆንም። ይህንንም ሰሌክት አድርገን ፕሮፐርቲ ከዛ ፍሬም የሚለው ላይ ይሄድን ማስተካከል እንችላለን። ፍሬም ብለን አሁንም ትንሽ ፈዘዝ ያለችዋል ክሊክ ስናደርጋት ስፕሪንት ሲሆን በደንብ እንዳይታይ ነው። ይህንንም ሰሌክት አድርገን ይህንንም ሰሌክት ካደረግን በኋላ ፕሮፐርቲ የዚህንም ፍሬም ውስጥ ገብተን ጀስት ከለራችንን ወደዚህ ማስተካከል እንችላለን። ኦኬ እንበለው።
ሶ በቀላሉ በዚህ መንገድ ማስተካከል እንችላለን። ከዛ በኋላ በላይ ማሳየት ነው የሚቀረን። ስለዚህ እሱን ለማሳየት ደግሞ እዚህ ቅድም ድሮይንግ የሚለውን ያወጣውላችሁ ለዛ ነው። እዚህ ድሮይንግ ውስጥ እዚህ ጋር እንደምታዩት ሬክታንግል ነው። አሁን ለሆኑ ሶ ጀስት ከፍቼ ላይ ልበለው። ስለዚህ ላይ ንለውና ከዚችኛዋ ጫፍ ጋር አነሳና ጀስት እችኛዋን ጫፍ አሳየዋለሁ። እዚህ ጋር አምጥቼ ክሊክ አረጋለሁ ማለት ነው። ከዛ ኦልሬዲ እችን ስንጨርስ ደን እንለዋለን። በተመሳሳይ አሁንም ከፈለገን ላይንን እየተጠቀመን መስራት እንችላለን ማለት ነው። ኦልሬዲ አሁን ላይ ሌን ያለ ነው። ስለዚህ ይህንንም ከዚችኛዋ ጫፍ ደግሞ መጥቼ ጀስት እችኛዋን ጫፍ የማሳይ ይሆናል ማለት ነው። እንደምታዩት በቀላሉ ጫፎቹን አሳያለሁ ማለት ነው። እዚህ ጋር እንደምታዩት ማለት ነው። ከዛ ከዚህም ከፈለግኩኝ ማሳየት ከፈለግኩ ኦልሬዲ ከዚች ቦታ ጋር በተመሳሳይ መስራት እችላለሁ ማለት ነው። ለአሁኑ ጀስት ይበቃኛል። ሰው በዚህ መንገድ መስራት እችላለሁ ማለት ነው። ይህንን ኦልሬዲ ይህን ወደዚህም ማሳየት ከፈለጋችሁ ማሳየት ትችላላችሁ ማለት ነው። እናንተ በፈለጋችሁት መንገድ ማሳየት ትችላላችሁ ማለት ነው። እኔ ጀስት በምፈልግበት መንገድ አሳይቻለሁ። ሶ ያው ዩዥዋሊ ያምርልኛል ብላችሁ የምታስቡትን ነገሮች መጨመር ትችላላችሁ ላዩ ላይ ማለት ነው። ስለዚህ ይሄ ይበቃኛል። ሶ ሌላው የሚቀረኝ እዚህ ላይ ኖርዝ አሮ እና ስኬል ባር መጨመር ነው። ስለዚህ ኖርዝ አሮን ለመጨመር እዚህ ኢንሰርት ላይ ሄደን ኖርዝ አሮ የሚላለን። እዚጋ ብዙ አይነት ኖርዝ አሮች አለን። ለምሳሌ እኔ ከነኝ ውስጥ እንፈልገውን ልጨምር። ለምሳሌ ይሄኛውን የምጨምር ከሆነ ይህን ሰሌክት አድርጌ ኦኬ እለዋለሁ። እንደምታዩት ተቀምጣለች። ሶ እኔ ፈልጋት እዚህ ጋር ነው። ያው ዩዥዋሊ የሚቀመጠው እዚህ ጋር ስለሆነ ጀስት እንድትታየን የምፈልጉትን ያህል ማሳደግ ትችላላችሁ ማለት ነው። እንዲታያችሁ ያው ኤዋን ፔፐር ስላረኩት ሞር ይታያል ማለት ነው። ስለዚህ ጀስት እዚህ ጋር አምጥቼ አስቀምጣታለሁ ማለት ነው። ሌላው ስኬል ፋክተርም ለመጀመር ኢንሰርት ሊሄደን እዚህ ጋር እንደምታዩት ስኬል ባር ምትላለች። ስኬል ባር እንላለን። ከነኚህ ውስጥ የምፈልጉትን አይነት ስኬል ባር መጨመር ትችላላችሁ። እኔ ለምሳሌ ይህን የምጠቀም ከሆነ ይህን ሴሌክት አድርጌ ፕሮፐርቲ ላይ ሄጄ የተወሰኑ ነገሮችን ማስተካከል ትችላላችሁ። አሁን ይሄ ነምበር ኦፍ ዲቪዥን ነው። እዚህ የሚከፋፈለው ነምበር ኦፍ ዲቪዥን በምፈልጉት ማድረግ ትችላላችሁ። እኔ ሁለት ሁለት ላድርገው። ይህን ካስተካከልኩ በኋላ ዲቪዥን ዩኒቴ ያው በማይል አይሆንም፣ እኛ ጋር በኪሎ ሜትር ስለሆነ ጂንገስት ከፍቼ ኪሎ ሜትር ምትለዋን ክሊክ ያደርጋለሁ። እዚህ ጋር ሌብሉ ኪሎ ሜትር ብሎ ከሚጽፍ ኬኤም ብለን ማስቀመጥ እንችላለን። ያው ኪሎ ሜትር ለማለት ነው። ጀስት እችን አስገምጠን ኦኬ ብለን እዚህ ጋር መተን ኦኬ ስንል እዚህ ጋር እንደምታዩት ያስቀምጥልናል። ሶ ጀስት የምንፈልግበት ቦታ ላይ ትንሽ ተለቅ አድርገ ነው እንዲታይ አድርገን ማስቀመጥ የምንችል ይሆናል ማለት ነው። እንደምታዩት በቀላሉ ኪሎ ሜትሬን እና እዚህ ጋር ደግሞ ኖርዛሮዌን አስቀምጫለሁ ማለት ነው። ስለዚህ ስኬል ባሩንም ሁለቱንም ስለጨረስን ከፈለግን አሁን ይህን ፕሪንት እንዲሆን ኦር ዝግጁ ማድረግ ከፈለግን ይህንን ኦር ለፕሪንት ኤክስፖርት ማድረግ ከፈለግን እዚህ ጋር ፋይል የምትላለች ፋይል ውስጥ ገብተን እንደምታዩት ኤክስፖርት ማድረግ ትችላላችሁ። ለምሳሌ ኤክስፖርት ማፕ ልበለው። እኔ ኤክስፖርት ማፕ ልዋለሁ። ሶ ወደ ምፈልግበት ፖዚሽን ኤክስፖርት አደርገዋለሁ ማለት ነው። ስለዚህ እንደምታዩት ከፍቶልኛል። ኤክስፖርት ይጠይቀኛል ቦታ ሲጠይቀኝ። ለምሳሌ እኔ ዴስክቶፕ ላይ አርክጂኤስ የሚባል እዚህ ውስጥ ነው ያስቀመጥኩት። ለምሳሌ አንድ ፎልደር ልፍጠር እዚህ ጋር ጀስት ለምሳሌ ፕሪንት የሚደረግ ቢሆን ቱ ቢ ፕሪንት ብዬ እዚህ ጋር ጽፈዋለሁ ማለት ነው። ቱ ቢ ፕሪንት ብዬ እዚህ ጋር ጀስት ቺን ፒል አድርጋት ቱ ቢ ፕሪንት የሚባል አንድ ፎልደር ፈጠር ያለው ሰው እዚህ ውስጥ ገባለው። ከዛ በኋላ ኢኤምኤፍ ፋይል ይለኛል። እኔ ኢኤምኤፍ ካልሆነ ፈልገው ለምሳሌ ጄፒጂ ወይም ደግሞ ጀስት በፒክቸር ከሆነ ጄፒጂን አክቲቭ አድርጌ እዚህ ጋር መጣና ለምሳሌ ስተዲ ኤሪያ ብዬ አስቀምጣለሁ ማለት ነው። ስለዚህ በቀላሎችን ካስቀመጥን በኋላ እዚህ ጋር ጀስት የምፈልጉትን ዊድዝና ሄት ማድረግ ትችላላቸው። ሪዞሉሽኑ ትልቅ እንዲሆን ነው። ሶ ይህን ከፈለጋችሁ መጨመር ትችላላችሁ፣ በደንብ ጥርት ብሎ እንዲታይ ከፈለጋችሁ ማለት ነው። ስለዚህ ለአሁኑ ችግር የለውም። ስለዚህ ሴቭ ልበለው። ሶ ሴቭ አድርጎ ጨርሷል። ስለዚህ እዚህ ፎልደር ውስጥ ብሄድ እዚህ ዴስክቶፕ ላይ ነው ያለው። ስለዚህ እዚህ ጋር መጥቼ አርክጄስ ውስጥ ነው
ቱ ቢ ፕሪንት ውስጥ ነው ያስቀመጥኩት። እዚህ ጋር መጥቼ እችን ኤች ፒክቸሬ ብከፍታት በቀላሉ ጀስት እዚህ ጋር እየሰራ ነውን ወይም አርክጄስ ላይ እየሰራ ነውን ስራ ወይም ስተዲ ኤሪያ በቀላሉ በማፕ በፎቶ መልክ አውጥተነዋል ማለት ነው። ስለዚህ ይህንን በፈለግነው ሜቶዶሎጂ ፕሪንት ማድረግ የምንችል ይሆናል። ጥርት ብሎ ስለሚታየን በምንፈልገው እንትን ሳይዝ ፕሪንት ማድረግ የምንችል ይሆናል ማለት ነው። ስለዚህ በዚህ መንገድ ጀስት አርክጄሳችንን ስተዲ ኤሪያችንን ማውጣት እንችላለን። ይሄ ጀስት በእኔ ቴስት ነው የሰራሁላችሁ። እናንተ ግን በምፈልጉት አሳምራችሁ መስራት የምትችሉ ይሆናል፣ ወር ስተዲ ኤሪያችሁን ማዘጋጀት የምትችሉ ይሆናል ማለት ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። በስልክ ቁጥሬ ቴሌግራም ላይ በመግባት ጥያቄያችሁ ማስቀመጥ ትችላላችሁ። እንዲሁም በኢሜይሎቼ አታች ማድረግ የምትችሉ ይሆናል። እንዲሁም በተጨማሪ የዩቲዩብ ቻናላችንን ኢንጂነሪንግ ሶሉሽን ብላችሁ ሰርች በማድረግ ሰብስክራይብ በማድረግ እንዲሁም ለሁሉም እንዲደርስ ሼር ማድረግ ይኖርባችኋል። ጥያቄ ካላችሁ ማስቀመጥ ትችላላችሁ። ባባይ ቻው።